ሰላም ጤና ይስጥልኝ ውድ ዩቲዩብ ቻናል ተከታዮች፣ ዛሬ ነው በቀጠሮ መሰረት ከች ብያለሁ። ጉርድ ፎቶ እንዴት መስራት እንደምንችል ባጭሩ ላሳያችሁ ብቅ ብያለሁ። በጥሞና ተከታተሉ፣ ግን ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። ላይክ ሰብስክራይብ ስታደርጉ ሰብስክራይብ በምታደርጉ ሰዓት የደውል ምልክቷን መንካታችሁንም አትርሱ። በየሰዓቱ የምለቃቸው ቪዲዮዎች እንዲደርሷችሁ። እሺ፣ እንዴት ናችሁ? ሰላም ነው? ዛሬ ያው ጉርድ ፎቶ እንዴት እንደሚሰራ ላሳያችሁ መጥቻለሁ። ጉርድ ፎቶ ከመስራታችን በፊት አዶቢያችንን እንከፍታለን። አዶቢያችንን ከከፈትን በኋላ እዚህ ጋር ከርሰሯ ከታይቻችሁ ፋይል የምትላለች፣ ፋይል የምትለው ጋር ገባን። ኦፕን በሾርት ከቷ ኮንትሮል ኦ ማለት ነው። ኦፕን የምትለዋን ነከዋል። ኦፕን ስላት ከፈተች። አሁን ፋይላችን ያለበት ቦታ ላይ እንመርጣለን ማለት ነው። ፋይላችን ያለበት ቦታ ላይ ስንመርጥ ይህ ላይ ነው ያለው። ያው ይህን ጉርድ ፎቶ ስግድ ፎቶ እንግዲህ በመግባት ላይ ነው። አሁን ጉርድ ፎቶችን ገብቷል። ይህን ጉርድ ፎቶ መጀመሪያ ባክግራውንዱ ነው የምንቀይረው። ሰሌክት እናደርጋለን። እዚህ ጋር ሰሌክት ቱል የምትላለች፣ ሰሌክት ቱል የምትሏን ከነካን ይታያቸዋል። ሰሌክት ቱል ትላለች። እሷን ከነካን በኋላ እዚህ ጋር እንመጣና ሰሌክት እናደርጋለን። ያው ሰሌክት እያደረኩት ነው። ሰሌክት ካደረግን በኋላ እዚህ ጋር ራይት ክሊክ እዛው መሀሉ ላይ ራይት ክሊክ እናደርጋለን። ከዛ ፌዘር እንሰጣለን። ፌዘር ከሰጠን በኋላ ራይት ክሊክ አድርገን እዚች ጋር ከታይቻችሁ ሰሌክት ኢንቨርስ የምትላለች፣ ሰሌክት ኢንቨርስ የምትለዋን እነካለሁ። ሰሌክት አድርጎልናል። ባክግራውንድ ልንቀይር ነው። ከዛ እዚ ጋር ኮፒ እናደርጋታለን። ኮፒ ካደረግን በኋላ እዚ ጋር እንመጣና ክሬት ኒው ሌየር እንፈጥራለን። ክሬት ኒው ሌየር ከፈጠርን በኋላ እዚህ ጋር መተን በፒሲያችን በስተግራ በኩል እንመጣና እዚህ ጋር በቀደም ነግሬያችኋለሁ እዚች ጋር እንመጣና ባስኬት ቱል የምትላለች። ባስኬት ቱሏ ማለት የቀለም መድፊያ ናት። ቀለም መድፊያዋን መጠቀም ስለምፈልግ እዚህ ጋር እንደዚህ አድርገን እንደፋለን ማለት ነው። ባክግራውንዱ ልንቀይረው ስለሆነ ያዘጋጀ ነው፣ ከሌለ በዚህ መልኩ መስራት እንችላለን። ይህም ባክግራውንድ ነጭ ነው የምናደርገው። ስለዚህ እዚህ ጋር እንመጣና ታች ላይ አሁንም በስተግራ በኩል ታች ላይ እንመጣና እዚች ጋር ከርሰሯ ከታይቻችሁ ያው እዚህ ጋር ነክዋት፣ ይሄን አመጣችልኝ የቀለም ቦታ ማለት ነው። እዚህ ጋር ነጯን መረኩለት፣ ኦኬ እለዋለሁ። ከዛ መጥቼ ደፈዋለሁ። ይሄን ይመስላል ነጭ ባክግራውንድ እንደሆነ። እዚህ ጋር እንመጣና ሌሯና ሌርቱ አለች። ሌሯን ይዘን ወደ ሌርቱ ሽፍት እናደርጋለን ማለት ነው። ያው እንደዚህ ስናደርገው ይሄ ይሆናል። ስለዚህ የባክግራውንድ በአጭሩ ቀየር ነው ማለት ነው። ቅድም የነበረው ባክግራውንድ ይሄ ነው። አሁን ወደ ነጭ ቀይረነዋል። እዚህ ጋር የተቆራረጠ እንዳይኖር ፀጉር ሰሌክት ሲያደርግ ሊቆራረጥብን ይችላል። ክርክም እንዳይል፣ እንዳያስጠላ፣ የተቀየረ እንዳይመስል፣ ቀጥታ ላይቭ የተነሳ እንዲመስል ለማድረግ አየት አየት አድርገን እዚህ ጋር ያው አየት አየት ካደረግን በኋላ ፍላተን ኢሜጅ እናደርጋለን። ፍላተን ኢሜጅ ካልን በኋላ ፍላቴን ኢሜጅ ካልን በኋላ ይሄ ፎቶ አሁን ዝግጁ ነው። ትንሽ ላይት ከፈት እናደርግለታለን። ኮንትሮል ኤም እንላለን ማለት ነው። ኮንትሮል ኤም በሾርት ከት ነው። ኮንትሮል ኤም ስለው ያመጣል፣ ከልብ የምትባል ነገር ያመጣልን። ኮንትሮል ኤም እላለሁ። ኮንትሮል ኤም አልኩት። ያው ይሄን አመጣልን። ትንሽ ከፈት እናድርገው። ትንሽ ሴንተር ባለ ይዘን ያው ከፈት። በጣም አሪፍ ነው። እዚህ ጋር ፕሪቪው ላድርግላችሁ ተመልካቾቼ። ፕሪቪው ቆንጆ ነው። በቃ ኦኬ ብለን እንወጣለን። በቀላሉ ይሄን ባክግራውንድ ቀየርን ማለት ነው። የጉርድ ፎቶ ባክግራውንድ ቀይረን ጨረስን። መርጅ እናደርገዋለን። ይቅርታ እዚህ ጋር ያው መርጅ እናደርገዋለን። ይሄ ፍላተን ኢሜጅ ነው። መርጅ ካደረግን በኋላ አሁን እንደምናየው ላይት ባክግራውንዱን ቀየር፣ ፎቶ ካስገባን በኋላ ባክግራውንዱን ቀየር። ከዛ ትንሽ ከፈት አደረግንለት። ይሄ ነጭ ባክግራውንድ ነው፣ ለጉርድ ዝግጁ ነው። ስለዚህ ክሮፕ እናደርጋለን ማለት ነው። እዚህ ጋር እንመጣና ክሮፕ የምትላለች በስተግራ በኩል ያት ክሮፕ ትላለች። ክሮፕ ቱሏን እንነካለን። ክሮፕ ቱሏን ከነካን በኋላ ትንሽ መለስ እናደርገው እና ሳይዝ እንመርጥለታለን። ከላይ አሁን ከርሰሯን ተከተሉኝ። እዚች ጋር እንመጣና ያው እዚህ ጋር 3 ሴንቲሜትር 3x4 ነው ክሮፕ የምናደርገው 4 ሴንቲሜትር። እዚህ ጋር እንመጣና ሪዞሉሽን ነው እዚህ ጋር 300 እናደርገዋለን ማለት ነው። እዚህ ጋር ኢንች ነው ሴንቲሜትር እናደርገዋለን። ሴንቲሜትር ካረግነው በኋላ 300 ስናረገው ይሄን ይመስላል ማለት ነው። አሁን እቺ ክሮፕ ቱል ና ብያቸዋለሁ። ክሮፕ ቱል ላይ ነው ያለነው። ያው ክሮፕ ቱል ትላለች። ክሮፕ ዋን አምጥተን ክሮፕ
ትከሻ ወደዚህ ወደ ግራ ወደ ቀኝ፣ አንገታችን የአንገቱ እንትን ልክ መሆን አለበት። መዛነፍ የለበትም። የፎቶ ትንሽ 45 አይነት ይመስላል፣ መዛነፍ የለበትም። ስለዚህ ያው እንደምታዩ ተመልካቾች፣ እቺ አሁን ትንሽ ወደዚህ ሳብ አደርግለታለሁ። ፎቶውን ይዘን ማንቀሳቀስ ማለት ነው። አሁን ይህን ፎቶ ጉርድ ፎቶ 3x4 ተሰራን። ከዛ መደርደር እንደረድረዋለን። ስንደረድረው እዚህ ጋር እንመጣና ፋይል ላይ ከላይ አናቷ ላይ እንመጣና ኒው የምትላለች ክሬት እናደርግለታለን። አዲስ ኒው ክሬት እናደርግለታለን። በነገራችን ላይ ተመልካቾቼ ይህን ማሳያችሁ ጉርድ ፎቶ ቀለል ባለ ሰዓታችሁን ሳይሻማ ስልካችሁ ላይ ራሱ ሰርታችሁ ለፎቶ ቤት ወረፋ ሳትጠብቁ በቀላሉ ሰርታችሁ መሄድ እንደምትችሉ በዚሁ አጋጣሚ ልነግራችሁ እወዳለሁ። እሱም በቀጣይ በስልክ እንዴት እንደምትሰሩት ይዤላችሁ እመጣለሁ በቅርብ። አሁን ይህን ከኒው ፎልደሩ ክሬት ካደረግንለት በኋላ እዚህ ጋር እንመጣና እንደምትታያቸው እዚህ ጋር አንታይትል ፎልደርም ትላለች። በነገራችን ላይ ተመልካቾች ይህን እዚህ ጋር ያሉትን እንዳለ በቀጣይ በዝርዝር አሳያችኋለሁ። አሁን ግን የምንፈልገው ይህን ስለሆነ ቀጥታ እዛው ዋናው ቦታ ላይ ገብቻለሁ። ኤቢ አልኩት እኔ ኤቢ አልኩት። ከዛ እዚህ ጋር መጣና ፒክስል ነው የሚያሳየው፣ ሴንቲሜትር አደረኩት። እዚህ ጋር ኢንች ነው የሚያሳየው፣ ሴንቲሜትር አደረኩት። ሪዞሉሽን ነው እዚህ ጋር 300 ቅድም ላይ እንደተጠቀም ነው። እዚህ ጋር 15 እናደርግለታለን። እዚህ ጋር 10 ቁመት እና ወደ ጎን ያለው ማለት ነው። 10 አደረግ ነው። እዚህ ጋር እንደምትላት ዋይት ናት። ስለዚህ ዋይት ስለሆነ ባክግራውንዳችን ትንሽ ጠቆር ብናደርገው በመቀስ ስንቆርጠው እንዳያስቸግረን ኦኬ ብለን ክሬት አድርገነዋል። ኦኬ ብለን መውጣት ነው ማለት ነው። እሺ ተመልካቾች ይኸው ትንሽ ጠቆር ያደረግነው ይቺ ነጭ ስለሆነች ባክግራውንዷ 3x4 ናት። 3x4 ናት። እዚህ ጋር አምጥተን ሳብ እናደርጋታለን ፎቶዋን። ይቻት መታ ቁጭ ነው የምትለው። ከዛች ሚኒማይዝ እናደርጋትና ይኸው ጉርድ ፎቶችንን አሁን በመደርደር ላይ ነን። ጉርድ ፎቶ እየደረደርን ነው። ይኸው እንደምታዩት ተመልካቾች ወደ ጎን ሶስት ይዞልኛል። ሶስት ደረደርኩ። በምፈልገው ብዛት ማድረግ እችላለሁ። ያው ዱፕሊኬት እያደረግን መሄድ እንችላለን ማለት ነው። በዚህ መልኩ ጉርድ ፎቶ ሰራ ነው ማለት ነው። ያው በአጭሩ ጉርድ ፎቶ አስገብተን ሰርተን ደርድረን ዝግጁ ማድረግ ይሄን ይመስላል። ተመልካቾች ዛሬ ስለ ጉርድ ፎቶ በአጭሩ ይሄን የሚመስል ነበር። በቀጣይ የተሰባበረ ፎቶ እንዴት ኢዲት አድርገን ወደ ዋናው መመለስ እንደምንችል አሳይ። እስከምንገናኝ ባይ ባይ። መልካም ቻው። ወዳችኋለሁ። ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ።